ኢትዮጵያውል ኢትዮጵያ ውስጥ ኢትዮጵያ ውስጥ የተዋህዶ ልጆች የተዋህዶ በር ላይ የተዋህዶ በር ላይ ነው ማወራ ስንት ለማኛል ስንት የኔ ቤት አለ ምንም የማይበላ ምንም የማይጠጣ ምንም ነገር የሌለው የተዋህዶ ልጅ አለ ዮኒ ማኛ የምድርህን ነው ማለት በሀገር አሜሪካ ስለሚገነባው ገዳም እየነቀፍክ ያለው ገዳሙ እንዳይሰራ የእግዚአብሔር ቤት እንዳይሰራ ተጽዕኖ እየፈጠርክ ነው ይመስልሃል ወይ ቆይ ሲጀመር ለአንተ አንድ ሁለት ጥያቄ አለኝ መጀመሪያ አቋምህን አሳውቀን በደንብ አቋምህን አሳውቀን የተዋህዶ ልጅ ከሆንክ በንስሐ እንድትመለስ በይቅርታ እንድትመለስ የሚቻለንን ነገር ሁሉ እናደርጋለን የተዋህዶ ልጅ ካልሆንክ ግን ልክ እንደዚህ ከዚህ በፊቱ አንድ ጊዜ የእስልምና እምነት ተከታይ አንድ ጊዜ ደግሞ የፕሮቴስታንት እምነት ተከታይ የሆነ ጊዜ ደግሞ የኦርቶዶክስ ተዋዶ እምነት ተከታይ የሆነ ጊዜ ደግሞ የጆቫ የሆነ ጊዜ ደግሞ የዋቂ ፈታ እንደዚህ ባህሪን ይህን እየቀያየር በመጨረሻ ደግሞ ኦርቶዶክስን የምትመስል ከሆነ ይሄ በፍጹም በስርዓተ ቤተ እጅግ የሚያስቀጣ እንደውም እንደውም ከዚህ በፊት ባደረግካቸው እያንዳንዱ ተግባራት አንተ ገና ቄደር ትጠመቃለህ ማለት ነው ገና ቄደር ቄደር የሚባል ወደ ሌላ ሃይማኖት ሄዶ የመጣ ሰው በቤተ ክርስቲያናችን ስርዓት ቄደር ተጠምቆ ነው በንስ በቀኖና ነው ወደ ኦርቶዶክሳዊ ተዋህዶ ቤተክርስቲያን የሚመለሰው ከዚያ በተረፈ ግን ሁለት ጥያቄዎች ልጠይቅህ ለምሳሌ አንተ በኢትዮጵያ ውስጥ በጣም ብዙ የሚራቡ በጣም ብዙ የሚቸገሩ ሰዎች አሉ ብለሃል እስቲ አንተ በስምህ ስንት ሰው እየረዳህ ነው በስምህ ስንት የኔ ቤጤ ስንት የኔ ድሃ እየረዳ ነው ስንት የኔ ቤጤ ድሃ የአቅምህን እያደረግክ ነው ለእኔ ያትንገረኝ እንደገና ደግሞ ስንት አብያተ ክርስቲያናትን ያሳንጻል ይሄ ስምንት ሚሊዮን ደላር እያልክ ነው እኛ ኢትዮጵያ ውስጥ ያሉ የኢትዮጵያ ኦርቶዶክስ ተዋህዶ ቤተ ክርስቲያን አማኞች እንኳ እንደው እያንዳንዳችን አንዳንድ ዳላር ብናሰባስብ 60 ሚሊዮን ዳላር እንደምናሰባስብ አታውቅም ይሄ ኮ ስምት ሚሊዮን ዶላር እኮ በጣም ቀላል ነው በጣም ቀላል ነው ያውም ለባለማሄተቦቹ ስለዚህ አንተስቲ በስምህ ምንድን ያደረከው ከመንቀፍ ከመተቸት ውጪ በስምህ ያደረግከውን ነገር አሳየን ብዙ ድሆች አሉ በስምህ በየወሩ ከደሞዚ ላይ ከምትሰራው ላይ ስ በየወሩ ስንት የኔቢጤ ድሃ ትረዳለ እንደገነሞ ስንት የገጠር አብያተ ክርስቲያናትን እንደው በስምህ በጸሎት አስቡኝ ብለ ለስንት አብያተ ክርስቲያናት ጠዋፈጣን ትገዛለ ኤ ጥያቄ ነው ሁለተኛው ጥያቄ ሁለተኛው ሊሰምርበት የሚገባው ገዳም ሰው የማይሄድበት ቦታ ም ጭር ቦታ ነው እና ታዲያ ናይት ክለብ ያለበት ቦታ ገዳም ይሰራል ድሮስ ገዳም እኮ ጭር ያለ ጸጥ ያለ መናንያን አባቶች ከእግዚአብሔር ጋር የሚገናኙ ሰዎች አባቶቻችን የሚኖሩበት ጸጥ ያለ የማቴዎስ ወንጌል ምዕራፍ አራትን አላነበብክም መድኃኒታችን ኢየሱስ ክርስቶስ እኮ ወደ ገዳመ ቆሮንቶስ ሄደ ነው በቃ ወደ በረሃ ምንም ሰው ወደሌለበት ማለት ነው በዚያ እኮ ነው ጸጥ ወዳለ መንፈስን ወደሚያድስ ስፍራ ገዳምም የሚሰራው የሚገደመው ጸጥ ወዳለበት መንፈስ ከዓለም ሀሳብና ከዓለም ጫጫታ ግርግር የሚለይበትና እንደገና ደግሞ የሰው ልጅ ከእግዚአብሔር ጋር ወደሚገናኝበት ጸጥ ስፍራ ነው